tapi corona kok masa yang gudil ya ulu lagi terus isti istiembel de gubas si t gubas andainya kuna istiawan and level lo foto ini macam anda untuk kuat mereka nak menalu cerita betul winan tak internet. እሺ good morning class. Homework ሰጥቼ ነበር አ ያልሰራለ አ አው አው ተናገ የለ ሁላችሁም ሰርታችኋል አቺ አለሚቱ ሰብስ ያልሰራ ካለግ ለቀ አልልቅም ተናገ አሁን ተናገ የለ በቃ ታዩ እንዶ ምን ማያስፈልግም በፊት ማልፈልገው ነበር homework አ እሺ አሁን ወደ ክላሳችን ስንገባ እሺ ሰላም ነው ተማሪዎች እንደምናችሁ እስቲ አለሚቱ ያ አሳይመንቷን ሰብሰብሰብ ባለ አረ ሚስተር ተውት ብለና አንዴ ማለት ይችላል ያለው አሳይመንቱን አልሰራችሁ አች ቤሪ አትልቱላ ቶሎሳ አልሰራችሁ ማንንም እየሰራ የለም ኤስ ይሄ አሳይመንት 25 ማርክ እንደሚቀነስበት ይሄን አሳይመንት ያልሰራ ሰው ተናግሬ ነበር ለሰራ 50 ማርክ ጨምራለሁ ብዬ ነበር አው ምን ያህል አስፈላጊ ለሰ እንደሆነ ታቁ ነበር ምን ያህል ማጥናት እንደሚገባባችሁ ታቁ ነበር ይሄን አሳይመንት ምንም አትሰሙ ገብሬና ገብሬ ገብሬ አንድ ገብሬ ብቻ የለ እሺ ገብሬ ናንካና ይሄ መጅ ሰማው እንደዛ አብረና ዘራ እሺ አሬ መጣ ነው ሁላችሁንም ለማመስገን ነው ቴንክ ዩ ገብተና ሁላችሁንም ቴንክ ዩ ማለት እንዴው ምጮ ምንድነው ችግሬ አስፋልት ለምን ወጣጨው ድምጽ ዛድረስ ነው የሚሰማው ምንድነው ችግሬ ሴሌብሬት ምንድነው ሴሌብሬት አ አስር ሺህ ገባ ወይ እንኳን ደስ ያለና ሴሌብሬት ነው እንዴ ብጠራኝ እንድላል ና ና እንዳለ እንድላንቱ ቃል ምን እንዳለ ያጠብን ሴሌብሬት ያረጋል ና ቀምበንም ታጥባለ ግሬንም ታጥበ ሴሌብሬት አለ በቃ ደስተኛ አረንኩ ና ናልኝ ናልኝ ሌባነ እንዴ አዎ ሌባ ነኝ ሌብነቱን ወደው ነው መሰረው በጣም ህልሜን እየኖርኩበት ነው ህልሜን ሌባ ለመሆን ምን አነሳሳ ማለት ነው ለምን ሆንክ ፖሊስ ለመሆን ብዬ ነው ፖሊስ ተላለ በጣም በተለይ ሰርቂ ሲያባሪ እንዳንዴማ ያባረኝ ዙራ አባሮ አባሮ ይለኛል ለምን ሌላ ስራ አጀምሩ ሃንግማ አይመቸኝ ካላስቸገርኩሽ አንድ ነገር ላስቸግርሽ ብሎ የሚያስቸግርሽ ሰው አናደሽ በጣም እንጂ በቃ ደህና ነኝ እኔ ሞቻለሁ
ሰሚ እዚህ ጋር እዚህ ጋር አ እኔ ነኝ ምን ሆነ ነው አመኛ ለምን ነው ልብስና ዙሪያ ያደረከው ደረቴን ብርድ እንዳይመታኝ እ ደረቴን ብርድ እንዳይመታኝ ዋ ዋ ከራ ብሪያ ጀርባን ልብስ አይመታም ጀርባን አይመታም እ ማን ነው እ ማን ነው እና በረጅሙ ተፈስልኝ በረጅሙ ተሳነፍስልኛል ችግር የለም ፈታል ቀና በል ቀና እስከንዲ በል ራስ ደርሽበታል ራስ ወጥሽ ያስኑ ራስ ነው አይደል ራስ በሽታው ነው ቀሉ ችግር የለው አሁን አዝላለሁ መድኃኒት አዝላለሁ እና ይሄን መድኃኒት አው ግዛና ተጠቀም እስቲ ይሻላል ምን ነው ያልከኝ ጀነራል አንጃይተር ቋንጃይተር ይባላል አው ሱራሱ ወይ ዛሬ ቀኑ ወይ እኔና ጓደኛዬ ነይ ውይ ስንወጣ ስንገባ ይች ውይ ምናለች ምናለች ላከች ላከች ኤን ላይ ነው ኤን ኦኬ ኤን አይ ሲ ናይክ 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 ብቻ ዝም ብለህ ራሱ የጻፈችው ደግመ ፑ ብለህ ላክላት እሺ እ እሺ ፑ ፑ ፑ ፑ ፑ ነው ምን እየሰራችሁ ነው እንትዮች ሊጋ ኮስቱ ያለኝ ጀጀጀ እንግዲህ ያከበረኝና ትርጉምልኝ ነገረኛልኩት ነገረኝ ያወጣው ይገባናል እትዋልኩ ይገለብጥ ይያዩ ዩል ሚባል አፕሊኬሽን ይያለ ነው ዲክሽነሪ ምናምን ታገላብጥ ምንድነው ደሞ እሱ ምንድነው ዩል አፕሊኬሽንም ይወለ ሲጀመር ሶሻል ሚዲያ ነው ሲቀጥል ደግሞ ቴክስት ደራረጋለሁ ወይ ከፈለከው ሀገር ሰው ጋር በትላላክ ማለት ነው ወደ አማርኛ ወይ ደግሞ ወደ ፈለከው ቋንቋ ይተረጉምላል እና እንደዚህ ነገሮቹ ቀለልል ማለት ነው ቺኳን ሳፋፋርከ ማለት ነው ዋይ ኦ ኦ ዩ ኤል አሁን ነው ዳውንሎድ አድርገው አውንጫ አውንጫ ሳይ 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 ቆበ ፍቅሯ አዘናክተን በማታ